ሰላም ሰላም ውድና የተከበራችሁ ተመልካቾቼ ቻናሌን መርጣችሁ ወዳችሁ ስለምትመለከቱልኝ በቅድሚያ በጣም አመሰግናለሁ። በመቀጠል ለመጀመሪያ ጊዜ ቻናሌን እየተመለከታችሁ ካላችሁ Subscribe በማድረግ የቤዛ ቲቪ ቤተሰብ እንድትሆኑበት እናጠይቃለሁ። ዛሬ ሐሙስ ነው። ሐሙስ ደግሞ እንደተለመደው ስለወጣቶች የተሰኘ ፕሮግራማችን የሚጀምርበት ታይም ነው። አብራችሁን ቆዩ። ለምለው ቀናሚ ቀናሚ እየቀጥላችሁ ትውዱ ምርጡ የሆነ ሰልጆቻችን የተሰኘ ፕሮግራም ተጀምሯል። ለምለው ሐሙስ ሐሙስ እየቀጥላችሁ ለወጣቶች የተሰኘ ፕሮግራማችን ተጀምሯል። ቤዛ ነኝ። አብራችሁ ቆዩ። እሺ ተመልካቾቼ ዛሬ እንደምትመለከቱኝ ከስቱዲዮ ወጣ ብዬ ውጪ ነው ያለሁትኝ። ምክንያቱም ባለፈው በቃል በገባ ነው መሰረት ማለት ነው ወጣ ብለን የተለያዩ ቪዲዮዎችን ቀርጸናል። ቀርጸንም ደግሞ ለእናንተ ያስተምራል ወይም ደግሞ ጥሩ ግንዛቤ ይሰጣል ብለን ያሰብናቸው መርጠን ለእናንተ ቆንጆ ነው ያለውን ማለት ነው ዛሬ እናቀርብላችሁ ይሆናል። ስለዚህ የሰዎች አስተያየት ናቸው፣ በጣም ገንቢ ናቸው፣ አስተማሪ ናቸው። ስለዚህ እሱን በደንብ እንድትከታተሉ ጋብዛለሁ። ስለዚህ ወደ መጀመሪያ ጥያቄ ሳልፍ ምንድነው ለሰዎች ለምንድነው ወደ ሱስ ሊገቡ የሚችሉት የሚገቡበትስ ምክንያት ምንድነው ብዬ ጠይቂያቸው ነበር። ስለዚህ እነሱ መልስ ተከታትለን እንገናኝ። ስሜ ጥላሁን ባህሩ። ደመቁ ሲሳይ። ስሜ ሰለሞን ኪዳነ ባህሩ። የቅድስት ስላሴ መንፈሳዊ ኮሌጅ የቴዎሎጂ መምህር ነኝ። አይሽ ወደ ሱስነት የሚገባው ከልጅነቱ አሁን ሲያላ ድሮ ሲለመድ እንደ ቴክስ ለመሆን እንደ ሰለጠነ ሰው ራሱን እንደዚህ አድርጎ ነው የሚያስበው እና ያወቀ እየመሰለው በጉርምስና ጊዜ አን ጊዜ እንደዚህ ነው። እንደ ቴክስ ደግሞ ሰርክል የሚባል አለ ፍብለሻ ምናምን ስታረጊ በቃ የሰለጠንሽና ለምን የተጓሽ ይመስል እና ለምን እንደው ካንቺ በላይ ሰውም ያለ አይመስልሽ እና ይሄ ነው በቃ ሱስ የሚያስይዝ በእድሜ ክልል። እኔ ወደ ሱስ አንድ ልጅ ወደ ሱስ የሚከተው አንደኛ ቤት ውስጥ ባለመግባባት ነው። የቤተሰብ አለመግባባት አለ፣ የቤተሰብ ጭቅጭቅ አለ፣ እንትረካለ ያን ያየ ልጅ ወደ መጥፎ ነገር በቃ ተስፋ የመቁረጥ ነገር አለ። እነሱ እንደዚህ ከሆነ እኔስ ምን ለወደፊቴ ምን ተስፋ አለ ይብሎ ያን ነገር ይመራቸውና ወደ ሱስ ይገባል። ወደ ተለያየ ትምህርት ቤት ጥሎ ወደ ሱስ ይገባል። ወደ ጫት፣ ወደ መጠጥ፣ ወደ ተለያየ ነገር ይገባል። ግን ይሄን ነገር ደግሞ ቤተሰብ ይሄን ነገር ለልጆች ጥሩ ስነ ምግባር እያሳየ በመልካም ነገር ቢያሳድጋቸው ኮትኩቶ ምክር እየሰጠ ፍቅር እየሰጠ ቢያሳድጋቸው ልጆች ይገነባሉ ብዬ አስባለሁ። ወደ መልካም ነገር ይሄዳሉ። ሱሱንም ይተው ነገ አላማችን ይሄ ነው አላማችን ብለው ወደ አላማቸው ይሄዳሉ። እና እኔ ይሄን ነው የማስበው። ልጆችን አለማበሳጨት ነው ዋናው፣ ብስጭት ነው ራስን የሚያስጠፋ ሱስ የሚከት ብስጭት ነው፣ የቤተሰብ አለመግባባት ነው። እና እኔ ይሄን ነው የማስበው። የተለያዩ ነገሮች አሉ። ከነዛ እኔ የማስባቸው ነገሮችን አንደኛው ዲፕሬሽን ወይም ደግሞ ድብርት የሚለው ነገር ነው። ድብርት የሚመጣው ደግሞ አንደኛ ከራስ ቢሄቨር ሊሆን ይችላል፣ ከሰዎችን ርቀ ከመኖር እንደገና፣ ሁለተኛ ደግሞ ከቤተሰብ ያለ የግንኙነት ለምሳሌ ቤተሰብ አለመነጋገር። አንዳንድ ጊዜ የልጅ ጸባይና የአባትና እናት ጸባይ የተለያዩ ሲሆኑ በመሀላቸውን ክፍተት ይፈጠርና ልጁም የራሱ ሀሳብ ይዘው ይሄዳል፣ አባትና እናትም የራሳቸው ሀሳብ ይዘው ይሄዳሉ። አለመነጋገር ይኖራል በመሀላቸው። ስለዚህ ይህን ዲፕሬሽን ሊያጋጥም ይችላል። ስለዚህ በእነዚህም ዲፕሬሽን ወይም ደግሞ በዚህ ድብርት ላይ ወደ ሱስ ሊገባ ይችላል አንድ ሰው ማለት ነው። ሌላ ደግሞ ሁለተኛ ብዬ የማስበው በጓደኝነት ያስባለሁ። ጓደኛውን ጥሩ ጓደኛ ከሆነ ጥሩ ሰው ሆኖ ሊያድግ ይችላል። እንደገና መጥፎ ጓደኛ ካለው ደግሞ ልክ በዛኛው ደግሞ በመጥፎ ጓደኝነትም ሊሄድ ይችላል ማለት ነው። እዚ በእነዚህም ሁለቱ ነገሮችን አንድ ሰው ወደ ሱስ ይገባል ብዬ አስባለሁ ማለት ነው። ሁለተኛ የጠየኳቸው ጥያቄ ምንድን ነው፣ በአቅራቢያችሁ ዙሪያ ወይም ደግሞ የምታውቁት ወንድም ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ ወይም ደግሞ ጓደኛ የምታውቁት በሱስ ውስጥ የተዘፈቀ እና ከሱስ ውስጥ መውጣት ያቃተው ሰው አለ ወይ ብዬ ጠይቂያቸው ነበር እና ለእሱ የመለሱልን መልስ አብረን እንከታተል። ሁልጊዜ ይህንን አሁን የነገርኩሽን ቅድም የነገርኩሽን ምሳሌ እንትን እያልኩ ነግራቸዋለሁ። እኔ እድሜ ለአበበ እድሜ ታደሰ ግዛው ይባላል። እንደዚህ ብሎ እንትን ያስተውኝ እሱ ነው አለ በህይወት እስካሁን ድረስ እሱ ምን ብሎ ነው ያስተውት ነበር። በቃ ልጆች ፊት ለምን ታጨሳለህ ሲለኝ ተሰማኝ። እንዴት አኳሰሰኝ። ድሮ አንተ የሚለኝ አንተ እንደምን ምናምን የምንባባል እንደውም የለህም እንደ ሲጋራ እያለ ከሌለ የሚገዛልኝ አንድ ቀን ሞቅ ብሎታል መሰለኝ። ፊት ልጆቼ ፊት እኔ እኮ ፈርቼ ነው እንጂ ልጆቼ ፊት ብታጨስ ደስ አይለኝ ሲለኝ በቃ ራሴን በራሴ ታዘብኩትና ለምን እንደዚህ ተባልኩ።
አዎ እሱ ልጆቹን ደገፈ እኔም ግን እንደናቀኝ እናንተን እንዳለኝ መሰለኝና በዚህ ምክንያት በቃ እስከመጨረሻው ድረስ ተውኩ። እኔ አሁን በበኩሌ ከባለቤቴ ጋር ችግር አለብኝ። አሁን እኔና ባለቤቴ ልንለያይ ፍርድ ቤት ቆመናል። ለምን አልተግባባንም? ይጠጣል ሁሉ ጊዜ ልጆቼ በሰቀቀንና በትን ነው ያደግነው ማለት እኔን እየመታኝ ያሰቃየኝ እና ልጆቼ ያናሪያ ተከተሉ። አሁን ልጆቹ ያደጉ ሲመጡ በቃ ከአባታቸው ጋር መጣላት ጀመሩና አሁን ወዴ ተለያየ ነገር ነው ሊመሩ የፈለጉት። ግን እኔ አሁን ይሄን ነገር እነሱም እሱን መተው ችግር ውስጥ ከመይገቡ ብዬ ከሱ ጋር መለያየትን መረጥኩኝ። ለምን ልጆቹ አሁን አስቸጋሪ ሁኔታ ላይ ነው ያሉት። እርግጥ ጨመራ ሊችሉት አይችልም። እሱ በቃ ሁሉ ጊዜ በጩቤ በምንድን ነው ያሳደጋቸው ማለት ነው የጠጣ የመታኝ ምን እያለ እና አሁን ልጆቹ ያናሪያ ተከተሉ። አሁን ለሱ መጥፎ ስሜት እንጂ መልካም ነገር የላቸውም። ያ ስለሆነ እኔ ከልጆቼ ከቤቴ አንጻር ስላየሁ ልጆችን በጥሩ ነገር ማሳደግ መልካም ነገር ሰው ምግብና ውሃ ስላቀረበ አይደለም ፍቅርም ያስፈልጋቸዋል ልጆች ሲገቡ ሲወጡ መልካም ነገር ዛሬ ምን ትፈልጋለህ ትምህርት ቤት እንዴት ነው ሀሳም ትምህርትም እስቲ ደብተርህ እንዴት ነው ዛሬ ቤት ስራ ሰርተሃል ወይ ምንድን ነው የቤት ስራ የተሰጠህ ምንም ረዳህ ነገር አለ ከኔ የሚጠበቀው ምንድን ነው ብሎ አባትም ሆነ እናት እነዛን ልጆች መንከባከብ አለበት። ያ ነገር ካላደረግሽላቸው በመጥፎ ነገር እየተሳሉ ካደጉ እነዚህ ልጆች ችግር ላይ ነው የሚወርቁት። ለምን መንገዱ ወደ መጥፎ ነው እንጂ ወደ ቀና ነገር አይወስዱትም። እና ይሄን ነው የማስበው እኔ ከራሴ የሚያየሁት ማለት ነው። በቅርም አቁም ሰው የለኝም። ሶስተኛው ጥያቄ ደግሞ እየጠየኳቸው ምንድነው አሁን አንድ ሰው በሱስ የተጠመደ ሰው ወደ እናንተ መጥቶ ከዚህ ሱስ መውጣት እፈልጋለሁኝና እናንተ እንድትረዱኝ እፈልጋለሁ ብሎ ለመጣ ሰው የእናንተ ምላሽ ምን ይመስላል? ወይም ደግሞ እናንተ እንዴት አድርጋችሁ ልትረዱ ትችላላችሁ የሚል ጥያቄ አንስቼላቸው ነበረ። ተከታትለን እንመለስ። አይ መጀመሪያ እሰጠውና ልትተው ትችላለህ። ብዙም እንደዚህ የሚያደርግህ ነገር አይደለም እኮ መተው ትችላለህ። ያንተ ቆራጥነት ነው ቆራጥነት ነው አሁንም ቢሆን የሚያስፈልግ ወይ መሳል ወይ ምናምን በመስከረም በአዲሱ ዓመት ለቃለ ተዋለሁ እሻሻለሁ ተዋለሁ ማለት ሳይሆን አልፈልገውም በቃ ይህን ነገር ከተወሸ እኔ በተቻለ ልጆችን ያው እስካሁን ሱስ ውስጥ የገባ ልጅ የለኝም። እንዳይገቡ በጣም መክራቸዋለሁ። ቀን አላፊ ነው። በእንደዚህ አይነት ነገር አትሂዱ። ነገ ያልፋል። ትምህርታችሁን በርቱ። ነገ አምልጡ። ነገ ችግር ነው የሚገጥማችሁ። ስለዚህ ይህን ነገር ደግሞ መልካም ነገር ነው የምመክራቸውና እኔ እስካሁን ልጆቼ እግዚአብሔር ይመስገን ሱስም ውስጥ የለበትም። ያ አሁን በመለያየት ወስኜ ያው ሁለት ወራችን ከተለያየን ማለት ነው ከባለቤቴ ጋር እና አሁን ልጆቼ እግዚአብሔር ይመስገን ትምህርታቸውንም እየተከታተሉ ነው። እስካሁን ውጭም አልሄዱብኝም እና ያው እመክራቸዋለሁ አቅሜ የፈቀደውን እና እመክረዋለሁኝ ያለውን ነገር አቅሜ የፈቀደውን እረዳዋለሁኝ እና ወደ ሱስ እንዳይሄድ እመክረዋለሁኝ። ለምን ይሄ ነገር መጥፎ ነው፣ ይሄ ነገር አያዋጣም፣ የሚያዋጣ ይሄ ነው ብዬ መክረዋለሁ። በተቻለ መጠን ካለ ደግሞ ረዳዋለሁ። ወደ ሱስ እንዳይገባ መርዳት ነው። የተቸገረን ሰው አንቺ ከረዳሽው ነገ የሚረዳኝም አለ። ይሄ ነው ብማርም ደግሞ የተሻለ ነገር አገኛለሁ ብሎ ያለች ተስፋ ይኖረዋል። ተስፋ እንዲኖረው መምከርና መርዳት ነው። ከዛ ከሱስ እንዲላቀቅ ማለት ሱስ ውስጥም የገቡ ከሆነ በቁጣ ሳይሆን በምክር ነው የሚመለሱት። ይመለሳሉ። ልጆች ናቸው። ንጹህ ወረቀት ናቸው አይምሯቸው። ልጆች ይመለሳሉ። እንደዚህ ጠንከር ያሉ ነገር አይደሉም፣ ግን ለልጆች ምክር ያስፈልጋቸዋል እና መርዳት ነው እና መልካም ነገር እንትን ማለት ነው ለልጆች። አንደኛ በመንፈሳዊ ነገር መምከር እችላለሁ፣ በመንፈሳዊ ነገር ማስረዳት እችላለሁ። ሁለተኛ ነገር ደግሞ በሳይካትሪክ ነገሩን ማስረዳት እችላለሁ። ምናልባትም የሱ ኮንዲሽን አውቄ እኔም ምን ክፍተት እንዳለው ሰውየውን በሳይካትሪ ሊሆን ይችላል፣ በሳይኮሎጂካሊ ኮንዲሽኖችን ምን አይነት ሰው ነው ቢሄቨር ምን ይመስላል የሚል ነገሮችን አይቼ ከዛ በኋላ ግን የእሱን ቢሄቨር ክፍተት ያለበት ቢሄቨር ብዬ ያስብኳቸው ነገሮችን ትሪት ማድረግ ይችላሉ ማለት ነው። ስለዚህ በእነዚህ ነገሮችን ትሪት ማድረግ ይችላሉ። በመንፈሳዊ አይን ስናየው ደግሞ መንፈሳዊ ሁሉ ጊዜ አንድ ሰው ሱስ ከለመደ ሁሉ ጊዜ በኢኮኖሚካል ዲፕሬሽን እየሆነ ነው የሚመጣ ሁሉ ጊዜ ወይ እየቀነሰ ኢኮኖሚን ይመጣል። ሁለተኛ ነገር ደግሞ ከቤተሰብና ከሶሻል ያለው ነገሩን በጣም ዝቅተኛ እየሆነ ይመጣል። ምክንያቱ ለብቻውን ተገልሎ ጫት የሚቀምበት ምናምን ነገሮችን ሊፈጥር ይችላል። ሲጋራ የሚያጨስበት ለብቻውም ነው። ስለዚህ ይህንን ነገሮችን እየቀነሰ ስለሚመጣ በመንፈሳዊ አይናችን ይህን ነገሮችን እንዴት አድርጌ ትሪት አደርጋለሁ ብሎ ብዬ አስቤ ለልጁን ጥሩ የሆነ በቢሄቪየሩን ለሱ የሚመጥን ነገሮችን መስጠት እችላለሁ ማለት ነው።
ስለዚህ በእነዚህ ነገሮችን ትሪት ማድረግ ይችላል። አራተኛ ጥያቄ ደግሞ የጠየቀዋቸው ምንድነው አንድ ሰው ሱስ ውስጥ ሲገባ ምን አይነት ጉዳቶች ይደርስበታል? በማህበራዊ ሊሆን ይችላል በኢኮኖሚ ወይም ደግሞ አጠቃላይ ሁኔታዎች ምን አይነት ጉዳቶችን ይከተልበታል የሚለውን ጠይቂያቸው ነበር። ምላሹን እንስማ። ሱሱ ጋይሽ ገንዘብ ካገኘሽ አይሰማሽም እ የገንዘብ ምንጭሽ ነው አናው ነገር ለምንሽም ነው ስታጪ ደግሞ አሁን ሲጋራ አጫሽ ከሆነ አንም ከጀቀጃል ከመሬትም አንስቶ ያጨሳል እስከዚህ ድረስ ነው ሲጋራ እንትሉ ዝቅ ሊያረግሽ ይችላል ያዋርድሽም ይችላል እንደ ለማኝም ያረግሻል። እኔ አሁን አንድ ጊዜ አንዱ መንገድ ለመንገድ ሲል ባክ ስራ ፈትቼ ነበር እንደዚሁ ባክ ሲጋራ እንትን ሰጠኝ ስታስበኝ ስለ ሄድ ባክ አለ። ከዛ ከሄድኩ በኋላ ትልቅ ጭንቅላቴ ላይ ተሰማ እና ይሄ ነው መጨረሻ። በጣም ብዙ ነገር ላይ ችግር ላይ ይወርቃሉ። ለምሳሌ ልጆች ሱስ ውስጥ ከገቡ ብዙ ነገር አለ እንኳን ሌላ አይደለም ሶዶ ሰማንም ይባላል። ብዙ ነገር አለ ልጆች የሚጎዱበት ልጆችን የሚቀበላቸው ብዙ ነገር አለ። በብዙ ነገር ይጎዳሉ ተጎጂዎች ናቸው። ከቤት ካመለጡ ልጆች ለብዙ ነገር ተጎጂ ናቸው እና ከቤት እንዳያመልጡ መምከር ነው። እነዛንም ልጆች ደግሞ መምከርና መመለስ በተቻለ መጠን የተቻለውን ድጋፍ አድርጎ ከዛ ሱስ መመለስ መርዳት የሚቋቋሙበትን ስራ ፈጥሮ ወይ እንደ ፋብሪካ ወይ አንድ ነገር ፈጥሮ እነዛን ልጆች በስነ ልቦናም በምንም አስመክሮ ወደ መልካም ነገር እንዲመለሱ ማድረግ ይቻላል። እና ይሄን ነው እንግዲህ በጣም ብዙ ነገሮችን ሊደርሰው ይችላል ሰውየው። ለምሳሌ ስናይ በሶሻል በኢኮኖሚካል ቋን ስናይ በኢኮኖሚ ለምሳሌ አንድ ሰው በቀን ሚኒማም 200 ብር የሚሰራ ከሆነ ይሄን ሰውየው ግን እነዚህ 200 ነው ያገኘውን ወደ ጫት የሚቀየረው ከሆነ በወር ያገኘው ምንም ውጤት የለውም ማለት ነው። 30 ቀን ሲደርስ ዜሮ ነው ያለው ማለት ነው። እዚህ ይሄንን እድገቱን ምንም የለውም ማለት ነው። ስለዚህ ይሄን ኑሮ የተለመደ ሲል መጨረሻ ላይ እርጅና ላይ ሲደርስ ወይም ደግሞ ትልቅ ሲሆን ይሄን ሰውዩ የመጨረሻ ተስፋው ምን ይሆናል ማለት ነው? የኔ ቢጤ ወይም ደግሞ ምናምን የሚላቸው እንደዛ አይነት ነገሮች ይሆናል። ምክንያቱ የሰበሰበው ንብረት የለውም፣ እንደገና የሰበሰበው ብርም የለውም። እዚህ በዚህኛው ልክ ይሄዳል አንደኛ። ሁለተኛ ነገር ደግሞ ሶሻል ዊዝድሮዋል የምንለው ወይ ደግሞ ሳይካትሪክ ላይ በጣም ይነግሩታል ይሄን ነገር። ሶሻል ዊዝድሮዋል ማለት ሰውየውን ሶሻሊ ከሰው ጋር አይግባባም። ከማን ብቻ የሚጋባ ይህን ሰው ይሆን ከነሱ ከእሱ እኩል የሆኑ ጫት የሚቅሙ ሰዎች እንጂ ከሌላ ከማህበረሰቡ ግን እኩል ላይሆን ይችላል። በአስተሳሰቡም ዲፕሬሽን ስላለበት እንደገና ሶሻል ዊዝድሮዋል ስላለበት ይህን ነገሮችን ስላለበት ይህን ሰው ይሆን ከሶሻል ወይም ደግሞ ከሰው ርቆ ሊኖር ይችላል ማለት ነው። የበታችነት አቤት ስሜት ይሰማዋል ማለት ነው። ሶስተኛ ነገር ደግሞ በቤት ላይ ስናየው አለመስማማት ሊፈጥር ይችላል። ምክንያቱ አባትና እናቱን እርግጠኛ ነኝ አባትና እናቱ ሁልጊዜ ጫት እንዲቅም አይፈልግም። እሱ ግን ጫት የሚቅም ከሆነ ከአባትና ከእናቱ ሁልጊዜ እየወጣ ነው የሚቅመው፣ ወይም ደግሞ በማይባበል በትክክለኛ ያልሆነ መንገድ ስለሚሄድ ከአባትና ከእናቱን አለመስማማት ይፈጥራል። እዚህ እነዚህ ነገሮችን ለሱ አፌክት ያደርጉታል ማለት ነው። እንግዲህ የጠየቅናቸው ተመልካቾቻችን ማለት ነው ለእናንተ የተለያየ መልእክቶችን አስተላልፈውላችኋል እና በጣም ጠቃሚና አስተማሪ ናቸው፣ እንዲሁም ደግሞ በጣም ገንቢ ናቸው እና እኔም በጣም ወድጃቸዋለሁ፣ ተምሬባቸዋለሁ እና እናንተም በደንብ ልታደምጡ ተጋብዛችኋለሁ። በቃ ቆራጥ ሆናችሁ ወደዛ እንትን አትበል። ብቻ ይሄ ሁሉ የሚያደርገው ምንድን ነው? በልጅነት ገንዘብ ማግኘት። በልጅነት ገንዘብ ከተገኘ አሁን እንደ ምናምንም ሽቀላም አሁን ወጣትማ ይሄ መኪናም ላይ ያወርዳል ምን ይላል ያችን እንትን ብሎ ከቤተሰብ ተደብቆ ይሄንን ያደርጋል። ከዚህ ሁሉ እንደው መራቅ ነው። አይ በቃ እንግዲህ እግዚአብሔር ደግሞ ይርዳቸው። እግዚአብሔር ሲጨመርበት ለዚህ ሁሉ እግዚአብሔር ይጨመርበት። ለሁሉም ነገር እግዚአብሔር ሲረዳ ነው። ልጆችንም እግዚአብሔር ማስተዋል ይስጣቸው፣ ሱሱንም በቃ ይበላቸው እና እግዚአብሔር እንግዲህ ከነሱ ጋር ይሁን እና ይሄንን ማስተላለፈው አመሰግናለሁ። ዋና ነገሩ ይሄን ነው። ሁልጊዜ ወጣቶች ስንሆነኛ ከኔ ጀምሮ ማለት ነው ምንድነው ማድረግ የሚገባን? አንደኛ ነገር ከነዚህም ነገሮችን ራሳችን መጠበቅ ይገባናል። የመጀመሪያ ቅድም እንደተናገርኩት ምንድነው የሚባል ይህንን ወይ ጓደኝነት የፍሬንድን መምረጥ ይገባል። ምን አይነት ፍሬንድ መርጦ ከማን ነው የሚሄደው የሚል ነገሮችን በደንብ አድርገን ማጥናት ይገባል። ከሰውየውን መሄድ ይገባናል። ማለትም ከእንዲህ አይነት ነገሮችን የማይጠቀም ሰው ከሆነ ከእሱ ጋር መሄድ ይገባናል። ሁለተኛ ነገር ደግሞ እንደ መንፈሳዊ በመንፈሳዊ አይን ስናየው ቤተክርስቲያን መመላለስ ያስፈልገናል። ተመልሰንም ያኛው ቤተክርስቲያን የቤተክርስቲያን ሕጓን ጠብቀን ቤተክርስቲያን መንገድ መሄድ ይገባናል ማለት ነው። ሶስተኛ ነገር የሚለው ደግሞ የአባትና የእናታችን ምክር መስማት ይገባናል። ትልቁ አሁን ምንድን ነው ብዙ ሰዎችን ስንጠይቃቸው እንዲህ ነገሮችን ስንጠይቃቸው
ከቤተሰብ ጋር ላለመስማማት ወይም ደግሞ ከቤተሰብ ጋር ተስማማው እንዲሆን ከሚል ነው አብዛኛው ጊዜ የሚበዛ ማለት ነውና ከቤተሰባቸው ጋር መስማማት ይገባቸዋል። ስለዚህ ከቤተሰቡ ጋር የሚስማማ ሰው ከሆነ እርግጠኛ ነኝ ወደዚህ ነገሮችን አይገባም። ግን ትልቁ ነገር ከቤተሰብ ሳይስማማ ከጓደኛው ይስማማል፣ ከቤተሰብ ሳይስማማ ከሌላ ሰው ይስማማል። በቤት መፍታት የነበረበት ሌላ ሰው ሄዶ መፍታት ይሞክራል። እንዲህ አይነት ነገሮችን ሲሆን ስለዚህ የሱ ህይወት በውጭ ነው ያለ እንጂ በውስጥ የለም ማለት ነው። ስለዚህ ይሄንን ትልቅ ነገሩን ከቤተሰብ ጋር ተስማምተን ስንኖርኛ ይሄን መፍትሄ ነው ብየንም አስቦ ማለት ነው። እሺ ተመልካቾቼ፣ በዛሬው ርዕሳችን እንዲሁም ደግሞ በሁለት ተከታታይ ያቀረብንላችሁ ስለ ሱስ ጥሩ ግንዛቤ እንደተገነዘባችሁና ከችግሮቻችሁም እንደምትላቀቁ በጣም ተስፋ አደርጋለሁኝ ማለት ነው። ቪዲዮ ከተመቻችሁ ላይክ ኮሜንት ማድረጋችሁን አትርሱ፣ እንዲሁም ደግሞ ሼር አድርጉ። ሰብስክራይብ ያላረጋችሁም ካላችሁ ደግሞ ሰብስክራይብ በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን አዳዲስ የምንለቃቸውን ቪዲዮዎች ማለት ነው በቀጥታ ለእናንተ እንዲደርስላችሁ ማድረግ ትችላላችሁ። በተረፈ ቤዛ ቲቪ ቴሌግራም ላይም እንዲሁም ደግሞ ፌስቡክ ላይ ቤዛ ቲቪ የሚል ግሩፕ ቻናል አለን። ስለዚህ እሱ ላይ ሰርች በማድረግ ጆይን ማድረግ ትችላላችሁ። በሚቀጥለው ሳምንት በሌላ ርዕስ እስከምንገናኝ መልካም ሳምንት ይሁንላችሁ። ወዳችኋለሁ። ባባይ